ትምህርታችንን ካቆምንበት እንቀጥላለን። የሐዋርያ ሥራ ትንታኔ ዛሬ ክፍል 16 ነው። መጽሐፍ ቅዱሳችሁን በቤታችሁ ከመምጣታችሁ በፊት እንድታነቡ ጠይቄያችኋለሁኝ። እንዲሁም ደግሞ መጽሐፍ ቅዱስ ይዛችሁ እንድትመጡ ጠይቄያለሁኝ። መጽሐፍ ቅዱስ በጣም አስፈላጊ መጽሐፍ ነው። በተለይ ወደ ቤተ ክርስቲያን ስንመጣ ቤታችንም ሁል ጊዜ ልንመገበው የሚገባ መጽሐፍ ነው። እንደውም አንዳንድ ጊዜ እኔ አንዳንድ ጽሑፎች ሳይ የኢትዮጵያን ነገር የሚናገር ሳገኝ አልተው አነባለሁኝ እና በዚህን ሳምንት አንድ አስደናቂ ነገር አገኘሁኝ እና የኢትዮጵያ ኤምፐረር አጼ ምኒልክ ይላል። ቺ ምንድን ነው የሚያወራው ብዬ አየሁኝ እና የገረመኝን ነገር ልንገራችሁ። አንድ ሮበርት ሲ ሻምኖን የሚባል ነው 1000 ዊንዶውስ በሚል መጽሐፉ 1997 የተጻፈ ሲንሲናቲ ኦሃዮ ስታንዳርድ ፐብሊሽንግ ነው። አጼ ምኒልክ ሁል ጊዜ ሲታመሙ እንግዲህ ዛሬ እኛ አስፕሪን ሌሎቹን ነገሮች እንቅማለን አይደለም፣ ከመጽሐፍ ቅዱስ አንዱን ገጽ ቦጨቅ አድርገው ይበሉ ነበር ይላል። አዲስ ታሪክ ስለሆነ እኔ ሶርሱ ማን እንደሆነ አላውቅም፣ ገረመኝና አነበብኩኝ። ቦጨቅ አድርገው ይበሉ ነበር አለ። 1913 ዓመተ ምህረት ላይ አጼ ምኒልክ ሲሞቱ ሁለተኛ ነገሥት የሚለውን መጽሐፍ እንዳለ ቦጭቆ በልቶ ጨርሰዋል። ሶርሱን አላውቅም። እነ ጋሻቤ እነ ጋሼ ደስታ አይ ዶንት ኖ አቶ ጆቪርም እንግዲህ ፈልጉ ተመራመሩ። ግን መጽሐፉ እንደዚህ ይላልና ደግሞ ምን ያስደንቃለኝ። በእኛ ዘመን አንድ ጓደኛችን የሰው ልጅ ይህንን መጽሐፍ ብላ ይላል አይደለም፣ ሕዝቅኤል ውስጥ እና መጽሐፍ ቅዱሱን ይዞ በጥርሱ በኋላ በጣም የታወቀ ትልቅ ሰባኪ ነው። ስሙን አልነግራችሁም። እንደውም ኢትዮጵያ ውስጥ በጣም ከሚታወቁት በሰባው መጨረሻ አካባቢ በፈረንጁ ከ79 አካባቢ በጣም የሚታወቅ ትልቅ ዝና ያለው አገልጋይ ነው። መጽሐፉን ቦጭቆ ቦጭቆ ይሄኛ ጓደኛ የነበረ ማለት እንደሱ አይደለም። አንቦጭቀው ግን እንብላው አይደለም፣ እናንብበው፣ በጣም ይጠቅመናል። ቤታችን አንብበን ብንመጣ ደግሞ እዚህ ለማስተማርም ለእኔም ቀላል ይሆናል። ካቆምንበት እንቀጥላለን። እንነሳና ከቁጥር 7 ጀምሮ ምዕራፍ 6 ላይ ነን እናነባለን። ብዙ መሄድ ስለማንችል እስከ ምዕራፉ መጨረሻ ብቻ አነባለሁኝ። ምዕራፍ 7ን አልነካው። እስጢፋኖስም ኖ ቁጥር 7 ማለት ነው። ከቁጥር 7 ጀምሮ የእግዚአብሔርም ቃል እየሰፋ ሄደ። በኢየሩሳሌምም የደቀ መዛሙርቱ ቁጥር እጅግ እየበዛ ሄደ። ከካህናትም ብዙ ሰዎች ለሃይማኖት የታዘዙ ሆኑ። እስጢፋኖስም ጸጋንና ኃይልን ተሞልቶ በሕዝቡ መካከል ድንቅንና ታላቅ ምልክትን ያደርግ ነበር። የነጻ ወጪዎች ከተባለችው ምኩራብም ከቀሬናና ከእስክንድሪያም ሰዎች ከኪልቅያና ከሲያም ከነበሩት አንዳንዶች ተነስተው እስጢፋኖስን ይከራከሩት ነበር። ይናገርበት የነበረውንም ጥበብና መንፈስ ይቃወሙ ዘንድ አልቻሉም። በዚያን ጊዜ በሙሴ ላይ በእግዚአብሔርም ላይ የስድብን ነገር ሲናገር ሰምተነዋል የሚሉ ሰዎችን አስነሱ። ሕዝቡንና ሽማግሌዎችንም ጸሐፎችንም አናደዱ። ቀርበውም ያዙት፣ ወደ ሸንጎም አመጡትና ይህ ሰው በዚህ በተቀደሰው ስፍራ በሕግም ላይ የስድብን ነገር ለመናገር አይተው፣ ይህ የናዝሬቱ ኢየሱስ ይህን ስፍራ ያፈርሰዋል፣ ሙሴም ያስተላለፈልንን ሥርዓት ይለውጣል ሲል ሰምተነዋልና የሚል የሐሰት ምስክሮች አቆሙ። በሸንጎም የተቀመጡት ሁሉ ትኩር ብለው ሲመለከቱት እንደ መልአክ ፊት ሆኖ ፊቱን አዩት። ከዛ ከዚህ ክስ በኋላ ሊቀ ካህናቱ ይህ ነገር እንዲህ ነውን ሲለው፣ ሐዋርያ ሥራ ውስጥ ካሉት ስብከቶች ውስጥ
ረጅሙን ስብከት ሐዋርያት ሥራ ውስጥ እስጢፋኖስ ከሰበከው ስብከት በላይ ረጅም ስብከት የለም። እንድታውቁ ረጅሙን ስብከት ይሰብካል። የሚቀጥለው ሳምንት እናየዋለን። ንጸልይ ንጸልይ። እግዚአብሔር ሆይ እናመሰግናለን። ቃልህ ወደ እኛ መጥቷል። እግዚአብሔር ሆይ ቃልህን በአክብሮት እንድንቀበል በልባችን ጽላት እንድንጽፈው እንድናሰላስለው እንድናስበው እግዚአብሔር ሆይ እንደገናም ደግሞ እንደ ቃልህ መኖር እንድንችል በቃልህ እንድንመራ እርዳን። እግዚአብሔር ሆይ ይህን ጊዜ ለአንተ እንሰጣለን። ሁላችንም ከእግርህ ስር ነን። አንተ ነህ አስተማሪያችን። መልካሙን መንፈስ ሰጣቸው ተብሎ እንደተጻፈ እኛንም ደግሞ ያስተምረን ዘንድ እግዚአብሔር ሆይ በመንፈስ ቅዱስ ተናጋሪውንም አድማጮችንም አገናኝ። በኢየሱስ ስም አሜን። እንቀመጣለን። ባለፈው ሳምንት ከቁጥር 1 እስከ 6 ያለውን ሐሳብ ተመልክተናል። በሐዋርያት ሥራ ውስጥ እስካሁን እንዳየነው ዲያብሎስ የእግዚአብሔርን ሥራ ለማቆም የማይሞክረው ታክቲክ የማይለውጠው መሳሪያ የለም። ብዙ አይነት ነገሮችን ይጠቀማል። እንደውም እየለዋወጠ አንዱ አልሰራ ሲለው ሌላውን ይሞክራል። ቤተ ክርስቲያን እያደገች የደቀ መዛሙርት ቁጥር እየበዛ በሄደ ጊዜ አልወደደም። ስለዚህም ብዙ ነገሮች ሞክረዋል። ምዕራፍ ስድስት እስክንደርስ ድረስ የሞከራቸውን ነገር መለስ ብለን ቃኝተን ነበረ። አንደኛው ስደት ነው። ስደት ትልቁ መሳሪያው ነው። ዛሬም በአንዳንድ ቦታዎች ይጠቀምበታል። ደግሞም ስደት ብዙ መልኮች አሉት። አገራችን ወይንም ከዚህ በፊት በእኛ ዘመን እንደታየው ዛሬም በአንዳንድ አገሮች እንደሚደረገው በተለይም በአረብ አገሮች ያለውን አይነት አይደለም። እና ሰይጣን በብዙ አይነት መንገድ ማሳደድ ይችላል። ነጻነት ባለበትም አገር ማለት ነው። የእግዚአብሔርን ሥራ ግን ስደት አያቆመውም። እንደውም እሳት ላይ ቤንዚል እንደመጨመር ነው ብዬ ነግሬያቸዋለሁ። ሁለተኛም ስደት አልሰራ ሲለው ከውስጥ አማኞች ኃጢአትን እንዲያውቁ በኃጢአት እንዲጨማለቁ በማድረግ ድካምን በሕይወታቸው ስለማምጣት ድፍረትን ለማጥፋት ሞክረዋል። አናንያም እና ሰጲራ እንዳደረጉት እግዚአብሔር ግን በኃይል በቁጣ በፍርድ ስለተመላለሰ እንኳን በቤተ ክርስቲያን ውስጥ የሰይጣን ሐሳብ ሊሳካለት ቀርቶ በውጭ ባሉት ዘንድ ሁሉ እግዚአብሔር ያደረገው ነገር እየተሰማ ፍርሃት ሆነ ይላል መጽሐፍ ቅዱስ። አልተሳካም። አሁን ምዕራፍ ስድስት ላይ ደግሞ ስንደርስ ያየነው ያለፈው ሳምንት ልዩነቶችን ተጠቅመው ሁልጊዜ ልዩነቶች በአንድ ጉባኤ ውስጥ ቀርቶ ከአንድ እናት በተወለዱ ልጆች መካከል እንኳን ልዩነቶች አሉ። በተለይ ደግሞ ከተለያየ አቅጣጫ፣ ከተለያየ ባክግራውንድ፣ ከተለያየ አገር፣ ቦታ፣ ቋንቋ የምንመጣ ሰዎች አንድ ላይ ስንሆን ልዩነቶች አሉ። ልዩነቶችን ተጠቅሞ እነኛን ምክንያት አድርጎ በማማሰል የቤተ ክርስቲያንን ሥራ ለመግታት የወንጌልን መስፋፋት ለማቆም ሙከራ ሲያደርግ አይተናል። ከግሪክ አገር የመጡት አይሁድ እንደገና በእስራኤል በፕሮፐር እስራኤል ይኖሩ በነበሩት አይሁድ ላይ አንጎራጎሩ ይላል። ሲያንጎራጉሩ መበለቶቻችን አድሎ ተደረገባቸው እያሉ ሲያንጎራጉሩ መከፋፈል ሲያመጣ አይተናል። ነገር ግን ሐዋርያት በፍጥነት አውት ኦፍ ዘ ቦክስ ሄደው ያልነበረ ነገር እንዲመሰረት በማድረግ ቤተ ክርስቲያን የበለጠ እንድትደራጅ ስላደረጉ የዲያብሎስ ሐሳብ እንዳልተሳካለት ደግሞ ተምረናል። ከዛው ጋር አያይዘን የተጠቀመበት ሌላው መሳሪያ ሐዋርያት
ሪያክት ቢያደርጉ ኖሮ ሪያክት ቢያደርጉ ሁሜት መጣ እንደዚህ ተባለ ለምን እኛ ራሳችን አናገለግልም ብለው ማድ ቢያገለግሉ ኖሮ ዝም ብለው ምግቡን ቢያካፍሉ ወይንም እርዳታም ያስፈልጋቸውን መስጠት ብቻ ቢሆን ኖሮ በእግዚአብሔር ቃል ላይ ሊተጉ የእግዚአብሔርን ቃል ላይ ያስተምሩ አይችሉም ነበረ። ቤተ ክርስቲያን በሐዋርያት ትምህርት ልትታነጽ አትችልም ነበረ። ይወሰዳሉ። ዲያብሎስ ከሚጠቀምበት መሳሪያ አንዱ አራተኛ አድርገን ያየነው ዲቪዬሽን ነው። ዲቪየት ያደርጋል። አንድ ጊዜ ኔዘርላንድ አንድ ነገር ነገሩኝና ቤተ ክርስቲያኑንም አሳዩኝ። አንድ ቤተ ክርስቲያን ነው ትልቅ አገልግሎት ይሰጣል። እዛ ሀገር ድራግ በህግ የተፈቀደ ስለሆነ ከመላው አውሮፓ ድራግ ለመውሰድ ለማጨስ የሚመጣው ወደ ኔዘርላንድ ነው፣ ሆላንድ ነው፣ እንደ ልብ ነው። ከዚህ የተነሳ ብዙዎቹ ይህንን ድራግ በመርፌ ስለሚቅሙ አንዱን መርፌ እየተለዋወጡ ስለሚወጉ የኤድ በሽታ ብዙ ሰዎችን ስላጠፋ እንደገናም ደግሞ ኤድ ቀሳፊ ነው፣ መጥፎ ነው ኤድስ እና ቀሳፊ ስለሆነ ከወንድ ከሴት ሴት ከወንድ ጋራ ግንኙነት ሲያደርጉ ኮንዶም እንዲጠቀሙ በማለት ይሄ ቤተ ክርስቲያን ያሳየኝ ቤተ ክርስቲያን ትልቅ አገልግሎቱ ኮንዶም መስጠት እንደገና ደግሞ መርፌ መቀየር ነው። በጣም በጣም ያሳዝናል። ስለ ዲቪዬሽን ሳስብ ሁሉ ጊዜ ያንን ቤተ ክርስቲያን አረሳውም እና ከባድ ነው። ይሄንን ይገባኛል። ሞቲቫቸው መልካም ነው። ብዙ ሰዎች ስለተቀሰፉ ያንን ለማዳን ሲሉ ነው። ግን በዛው ደግሞ በዛው ባህሪያቸው ሳይቀየሩ እንዲጸኑ የሚያደርግ ነገር ይሰጣሉ። እና አዘንኩኝ። ባይሆን ሰብስበዋቸው ኑ እናድላለን ብለው ወንጌልን ቢሰብኩላቸው ወንጌል ሰውን ይቀይራል አይደለም? እና ኒድሉም አያስፈልግም። እና ብዙዎቹ ከስራታቸው ይፈታሉ። ኮንዶሙ ማያስፈልግም ማለት ነው። ማያስፈልግ ታታ ውስጥም ቤተ ክርስቲያን አትገባም። ዲያብሎስ ትንሽ ነው፣ ቤተ ክርስቲያንም ግለሰብንም አገልጋይንም ጥቂት ነው ዲቬት እንድናደርግ የሚፈልገው። ያቺ ነገር እየሰፋች አንድ ቀን ልንደርስ ከሚገባን ቦታ በጣም ርቀን በሩቅ እያየ ነው እንደ ሳት ነው እንድናውቅ ማድረግ ይችላል። ዲቬሽን መሳሪያው ነው። ይሄ ብቻ ነው ማለት አይደለም። ሌሎች መሳሪያዎች ሐዋርያ ሥራ ውስጥም የተጠቀመበት ዛሬም የሚሰራበት ብዙ መሳሪያዎች አሉት። አንድ ቀን ዲያብሎስ ሐራጅ ያደርግ ነበረ። ከዚህ በፊት ድሮ ላላችሁት ነግሬያቸዋለሁ። ያሉትን መሳሪያዎችን ሁሉ ይሸጣል። ሰው እየመጣ ሲገዛ አንዱን ግን ይህን ሲሉት እሱ አይሸጥም ይላል፣ ይህን ሲሉት እሱ አይሸጥም ይላል። እና ያ አይሸጥም ብሎ ሁሉን ሲሸጥ ሊሸጥ ያልፈለገው መሳሪያው ተስፋ ማስቆረጥ ነው። እና ተስፋ በማስቆረጥ በጣም ይጠቀማል። እንደገና ደግሞ ዲሰፕሽን ማታለል መሳሪያው ነው። ማስታበይ መሳሪያው ነው። አንዳንዱ እኮ ዋይ አይ ሲሉት ሰማይ ይወጣና ይፈነዳል ማንም ሳይነቀው። የማይሰራበት መንገድ የለም። አሁን ቤተ ክርስቲያን እየሰፋች በምትሄድበት ጊዜ ያንን ለማቆም ያላደረገው ነገር እንደሌለ አይተናል። ከቁጥር 1 እስከ 6 እንዳየነው ዲቪዥኑንም ብቻ አይደለም ይህንን መከፋፈሉንም ስላመጣ ሐዋርያት ችግሩን የሚያስወግድ ውሳኔ አደረጉ። ያም ውሳኔ ደግሞ 7 ሰዎች እንዲመረጡ አደረጉ። አመራረጣቸው ላይ ክራይቴሪያ ነበረ። ክራይቴሪያውን ሁሉ ተመልክተናል። አልደግመውም፣ ልደግም አይደለም። ግን እንዲሁ ዝም ብለው አልመረጡም። መንፈስ ቅዱስ የሞላባቸው፣ ጥበብ የሞላባቸው፣ መልካም ስም ያላቸውን ሰዎች እንደመረጡ እንዳትረሱ ፈልጋለሁኝ። በሰው ዘንድ ሁሉ ምስክርነት ያላቸውን ሰዎች ነው። ለምን ብትሉ በተለይ ዛሬ ያሉ ሰዎች፣ በአሁኑ ጊዜ ያሉ ወጣቶች፣ አገልጋዮችም ይሄ ሊገባቸው ያስፈልጋል እና እናገረዋለሁኝ። አገልግሎት ችሎታ አይደለም። አዎ ጸጋ ጸጋ እንላለን። አዎ ያለ ጸጋ
ማገልገል አይቻለም። የጸጋ ስጦታ መቀበል አይደለም አገልግሎት። ያንንም ተቀብለን ያው ህይወት ከሌለ ያንን አገልግሎት ያበላሸዋል። ስለዚህ አገልግሎት ህይወት ነው። ከዛ ከአገልጋዩ በስተኋላ የሚያውቁ ሰዎች ሁሉ የሚለውን አይተው ልክ ነው ሊሉ ይገባል። የሚለው ትክክል ነው። የሚኖረውን ነው የምናየውን ነው በህይወቱ የመሰጠንን ነው ማለት አለባቸው። አገልግሎት ህይወት ነው። እንደው ዝም ብሎ ችሎታው ስለተሰጠን ጸጋው ስላለን ወዲያና ወዲህ እያል ይህንና ያንን ማድረግ አይደለም። በአሁኑ ጊዜ የተሳተው ያ ነው። ምንም ማንም በተጨማለቀ ህይወት ምስክርነት በሌለው ህይወት ያ አይደለም። አገልግሎት ህይወት ነው። ጸጋ ያስፈልጋል። ነገር ግን ደግሞ ለክርስቶስ በመኖር ያንን የተሰጠንን ክቡር ስጦታ በማያስወቅስ በማያስነቅፍ መንገድ ነው። እንዳትረሱ አላዛር ወንጌላዊ አላዛር እዚህ ቤተ ክርስቲያን መጥቶ የተናገረውን ምሳሌ ምን አለ? ባላገር ሄድን አለ። አዲስ አበባ ሳለ ትልቅ ኮንፈረንስ ነበረ። ግብዣ ያደረጉ ባላገር ያለውን ግብዣ ነው የማውቀዋለሁኝ። ብዙ ሰው ነው። ተሰርቶ ምግቡ በገፍ ይመጣና ይቀርባል። እና ለማቅረቢያ ተጨንቀው ለዛ ሁሉ ሰው ለማዳረስ በጭልፋ መቼም አይችሉም። እና ሄደው ትልቅ ማንኪያ ሲፈልጉ ገበያ ውስጥ የኢትዮጵያን ገበያዎች ታውቃላችሁ። እና በሳምንት በተወሰነ ቀን ተወጥቶ ገበያ አለ። እና እዛ ገበያ ላይ ቆንጆ ነገር አግኝቷል። ሰፋ ያለች ሳህን ነች። እና በኋላ ፖፖ ነው። እና እሷን ይዘው መጥተዋሉ። ምግቡ ሲቀርብ በፖፖ እና ነገሩ ንጹህ ነው፣ አዲስ ነው፣ ብራንድ ኒው። ግን በፖፖ የመጣሁት እኔም ቢሆን ያስመልሰኛል። እንደሱ አይደለም ማለት ነው። ወጡ ጉድለት የለውም። ጉድለቱ ከወጡ አይደለም፣ ጉድለቱ ግን ከፖፖ ነው። ስለዚህ ምስክርነት ያላቸውን ነው። ቀጥሎም ደግሞ የተመረጡት ሁሉ የግሪክ ስም አላቸው ብለናል። ሁሉም ግሪኮች ናቸው ማለት አይደለም። ምክንያቱም ከክርስቶስ ሐዋርያት እንኳን የአንዳንዶችን ስም ነግሬያቸዋለሁ። ፊልጶስ፣ እንድሪያስ፣ እነኚህ ሁሉ የግሪክ ስም ነው ያላቸው፣ ግን ገሊላውያን ናቸው። ፕሮፐር እስራኤል ውስጥ ያደጉ ዕብራውያን ናቸው። የሚናገሩት ዕብራይስጥ ወይንም ደግሞ አረማይክ ነው ብያቸዋለሁ። የነኚህ ግን ግሪክ ከመናገራቸውም በላይ ይኖሩበት ባለው አገር ውስጥ ያለውን ቋንቋ ሁሉ የሚችሉ ናቸው። ሄለኒስቶቹ የተመረጡትን ሰዎች ተነጋግረናል። ከነኚህ ውስጥ አንዱ ብቻ አሕዛብ እንደሆነ ነግሬያቸዋለሁኝ። ኒቆላዎስ የሚባለው ሲወለድ አሕዛብ ሆኖ ነው፣ ግን ወደ ይሁዲነት የገባ ይላል። ወደ ይሁዲነት መግባት ይቻላል። አይሁዶች ው ማንም ሰው እግዚአብሔር የእስራኤል ብቻ ነው ብለው ስለሚሉ ሌላ አምላክ የለም ይላሉ። እስማማለሁ ከነሱ ጋር፣ ከእሱ በላይ አምላክ የለም፣ ግን የእኛ ብቻ ነው ስለሚሉ የእነሱን አምላክ ያላመለከ ማንኛውም የደህንነት መንገድ የለውም ስለሚሉ ሰዎችን ወደ ይሁዲነት እንዲገቡ ያደርጉ ነበረ። ስለዚህ ማንም መግባት ይችላሉ በስተቀረ አሕዛብ ጋር አይደባለቁም። ወደ ይሁድነት የገባ ሰው ነው ኒቆላዎስ። አሁን ከነኚህ ከሰባቱ ውስጥ የት ደረሱ አናውቅም ብያቸዋለሁኝ። ያቆምኩት እሱ ላይ ነው። ፎክስ ቡክ ኦፍ ማርቲርስ የሚለው ፎክስ የሚባል የሰማዕታት ሊስት ያለበት አለ። ከእስጢፋኖስ ጀምሮ የሁሉን ሊስት ያደርጋል። እነኚህ ሁሉ አገልግለው ሰማዕት ሆነው መሞታቸውን ይናገራል። የሐዋርያ ሥራ ውስጥ ግን ከእንግዲህ ወዲህ የእነኚህን ሰዎች ስም አናይም ፈጽሞም። ራእይ ውስጥ ስንገባ ኒቆላዎስ የሚል አለ። የኒቆላዎስን ትምህርት የሚከተሉ ስለሚል ከዛ የተነሳ አንዳንዶች ይሄኛው ሰባት ሆነው ከተመረጡት አንዱ ስትሆነ ይላሉ። ግን መረጃ ላይ ተመርኩዘው አይደለም፣ በስሙ ተመሳሳይነት ነው።
ብዙ ግሪኮች የግሪክ ስም ያላቸው አይሁዶች ኒቆላዎስ የሚባሉ ነበሩ። ማንንም ኒቆላዎስ ሊሆን ይችላል። ስለዚህ የግድስ ነው ማለት አንችልም። አናገኝም ማለት ነው ከሁለቱ በቀር። እነኛ ሁለቱ እነማን ናቸው ብትሉ ሁለቱ ሳምንት ተከስ አድርጌላቸዋለሁኝ። ከእንግዲህ ወዲህ ትምህርቱ የሚቀጥለው በእነኚህ ነው። እነኚህ ሁለቱ ፊሊጶስና እስጢፋኖስ ናቸው። ከሰባቱ ውስጥ የሐዋርያት ሥራ ውስጥ ስለ እነርሱ እናነባለን። ፊሊጶስ ሲባል ይሄኛው ፊሊጶስ ከቤተ ሳይዳው ከገሊላዊው ፊሊጶስ ጋር እንዳይማታብን። ፊሊጶስን ታውቁታላችሁ። ዮሐንስ ወንጌል ምዕራፍ 1 ላይ ጌታችን ኢየሱስ ክርስቶስ ተከተለኝ ያለው ክርስቶስን መከተል ጀመረ። አወቀው። በቃ እንደውም ሄደና ለናትናኤል ሙሴ ስለርሱ የመሰከረለትን ነቢያትም በመጽሐፋቸው ስለርሱ የተናገሩለትን የናዝሬቱ ኢየሱስን አግኝተነዋል ና አለው። ከናዝሬት መልካም ነገር ይወጣልን ናና ይያለ። እሱ ፊሊጶስ ማለት ነው። እና እንደውም በኋላ ደቀ መዛሙርት ሲመረጡ ከ12ቱ አንዱ የሆነው ፊሊጶስ አለ። እንዳይማታብን ፊሊጶስ የሚል ነገር ስናይ የሐዋርያት ሥራ ውስጥ ድንቅ ታምር ሲያደርግ ሰማርያ ሲሄድ ወንጌል ሲሰብክ ስናይ የሐዋርያት ሥራ ውስጥ ይሄኛው ሐዋርያ የነበረው ገሊላዊው ፊሊጶስ ማለት አይደለም። ሄሌኒስቱ ከተመረጡ ሰባቱ ሰዎች አንደኛው የነበረው ማለት ነው። በጣም በጣም አስፈላጊ ነው። እንደውም ስለ ኢዋን ኢቱ ኢቫንጀሊዝም ነግሬያቸዋለሁኝ። ኢስሪ ኢቫንጀሊዝም እነኛ ኢዋንና ኢቱ ምንድን ነው? ኢዋን ያው ሞኖካልቸር ላይ ያለ ነው ብያቸዋለሁኝ። እዛው ዕብራውያን በነበሩት መካከል የነበረው የወንጌል ሥራ ነው። ክርስቶስ ከተጠመቀበት እስከ ጴንጤቆስቴ ቀን የነበረው። ከዛ በኋላ ያለው የወንጌል ሥራ ደግሞ ያው ሄሌኒስቶችን ስለሚነካ ከግሪክ ከአሌክዛንደሪያ ከቀሬና ከተለያየ ቦታ የመጡትን ሁሉ አይሁዶች በዓለም ዙሪያ ተበትነው ነበርና 70 አገሮች ውስጥ ነበሩ በዛን ጊዜ። በእነኛ መካከል ያለው የወንጌል ሥራ ኢቱ ነበር። እስካሁን ኢቱ ነው። ነገር ግን የወንጌል ሥራ ከአይሁድ ወጥቶ ልክ ክርስቶስ በኢየሩሳሌም በይሁዳ ከዛ ወዴት ይሄዳል አለ? ሰማርያ እስከ ዓለም ፍጻ ማነው ዳርቻ ድረስ። ያንዲሆን ፈሬ ቀደደ ወንጌል ይዞ ፈሬ ቀደደ ወደ ኢስሪ ኢቫንጀሊዝም የከተተን ፊሊጶስ ነው ያ ማለት ነው። እሱ ይግባን። ካሁን በኋላ ያለው ትኩረት እነኚህ ሰዎች ላይ ስለሆነ ሁለተኛው ሰው እስጢፋኖስ ነው። እስጢፋኖስ እዚህ ምዕራፍ 6 ላይ ከቁጥር 8 ጀምሮ የምናየው የእርሱን ታሪክ ነው። እስኬት ድረስ ምዕራፍ 7 በጣም ረጅም መጽሐፍ ነው። 60 ቁጥሮች አሉት። እስከ ምዕራፍ 7 ቁጥር 60 ድረስ እስከ 60ኛው ቁጥር ድረስ ከዚህ በኋላ የምናየው ስለ እስጢፋኖስ ነው። ቀደም ብለን ግን ያንን ከማየታችን በፊት ቁጥር 7 ባለፈው ጊዜ ችግር ሲነሳ ሰይጣን የቤተ ክርስቲያንን ሥራ ለማቆም ሙከራ ሲያደርግ ሐዋርያት ካደረጉት ቁርጥ ውሳኔ የተነሳ ቤተ ክርስቲያን ከመደራጀቷ የተነሳ ያለውን ውጤት ዶክተር ሉቃስ የሐዋርያት ሥራና የሉቃስ ወንጌል ጸሐፊ ሪፖርት ይሰጠናል። ስለ ሪፖርት ያለፈው ሳምንት ተነጋግረናል። 5 ጊዜ ሪፖርት አድርገውልናል እስካሁን ድረስ። የሐዋርያት ሥራ ከጀመረን ይሄ 6ኛው ነው። ሪፖርት ያድርግና አንድ ተጨማሪም አስፈላጊም ነገር የዚህ የመደራጀቱ ውጤት የሆነ ይነግረናል። ቁጥር 7ን አብረን እናንብብ። የእግዚአብሔርም ቃል እየሰፋ ሄደ፣ በኢየሩሳሌምም የደቀ መዛሙርት ቁጥር እጅግ እየበዛ ሄደ። ተመልከቱ፣ የእግዚአብሔር ቃል እየሰፋ ቃሉ እየተነገረ በየቦታው በየከተማው እየሰፋ ሄደ። የእግዚአብሔር ቃል እየሰፋ ሄደ፣ የደቀ መዛሙርት ቁጥር ደግሞ እየጨመረ ሄደ ይልና ከካህናትም ብዙ ሰዎች ለሃይማኖት
የታዘዙ ሆኑ ይላል። የተሻለ መድራጀት ለቤተ ክርስቲያን ስኬት ጠቃሚ ነው። ቤተ ክርስቲያን የበለጠ እንደው ሰፋች አልቆመችም። ሰይጣን ሙከራ ሲያድርግ አንድ ነገር በሚሞክርበት ጊዜ ሁሉ ጊዜ እስካሁን ድረስ አይተናል፣ ሁሉ ጊዜ እርሱ አንድ ነገር ሲሞክር ሁሉ ጊዜ የቤተ ክርስቲያን ቁጥር እየሰፋ ይሄዳል። ሐዋርያትን ሲያስር አሳሰራቸው፣ አስገረፋቸው፣ ወንጌል እንዳትሰብኩ ብሎ ትእዛዝ እንዲሰጣቸው አደረገ። ወንጌል ግን ሰፋ፣ እነሱ መናገር አላቆሙም። የደቀ መዛሙርት ቁጥር በዛ። 5000 ወንዶቹ ብቻ ወደ ቤተ ክርስቲያን አባልነት ተጨመሩ። እርሱ አንድ ነገር ባደረገ ቁጥር፣ እሱ በተንቀሳቀሰ ቁጥር፣ እሱ በተነኮሰ ቁጥር ቤተ ክርስቲያንን መንፈስ ቅዱስ ደግሞ ቤተ ክርስቲያን የበለጠ እንድታደግ ያደርግ ነበር ማለት ነው። እዚህ ቦታ ግን በዘመናት ሁሉ የማይለወጥ እውነት ታያላችሁ። አሁን ባነበብኩት ቁጥር ይሄ እውነት ካውዝ ኤንድ ኢፌክት ሪሌሽንሺፕ ነው። ካውዝ ኤንድ ኢፌክት ሪሌሽንሺፕ ምንድን ነው? ምንም ነገር እንዲሁ ከምድር ተነስቶ አይሆንም። አንድ ውጤት ስታዩ ይሄ ነገር እዚሁ እግዚአብሔር ዓለምን ሲፈጥር ቁጭ ያደረገው ነው ማለት አንችልም። ሰው ሰራሽ የሆነ ነገር ጥሩ የሆነ ነገር ካለ ማለት ነው። ይህ ህንፃ አሁን መቶ ቁጭ ብሎ አላገኘ ነው። ካውዝ ኤንድ ኢፌክት አለ። አንድ ነገር ሁል ጊዜ ምክንያት አለው ልላችሁ ነው። ካውዝ ኤንድ ኢፌክት ወንጌል ሲሰራጭ ሰዎች የእግዚአብሔርን ቃል ክርስቲያኖች ለብዙ ሰው ሲመሰክሩ ቤተ ክርስቲያን ታድጋለች። አያችሁ? ከተነገረው ውስጥ ሁሉም ባይድኑ እንኳን ወይም በወንጌል ውስጥ እንደምናገኘው እንደ ዘሪው ምሳሌም እንኳን ቢሆን ማለቴ ነው፣ ከአራቱ ቦታ አንደኛው አፈር አይደለም። አንዱም 30፣ አንዱም 60፣ አንዱም 120 አፈራ። እንደዛው ወንጌልን የሚቀበሉና የሚለወጡ ሰዎች አሉ። ስለዚህ ክርስቲያኖች ቃሉን ይዘው ሲወጡ የእግዚአብሔርን ቃል ሲናገሩ ሲመሰክሩ ያ ኮዝ ነው። ለምንድን ነው ኮዝነቱ? ለብዛት፣ ለቤተ ክርስቲያን ስፋት፣ ለቤተ ክርስቲያን እድገት ማለት ነው። አሁን እዚህ ጋር የነገረን ይህንን ነው። ቁጥር 7 ላይ እግዚአብሔር ቃል እየሰፋ ሲሄድ በጣም ብዙ ሰዎች በኢየሩሳሌም ውስጥ የእግዚአብሔርን ቃል ስለሰሙ ቤተ ክርስቲያን እያደገች ሄደች። በቃሉና በቤተ ክርስቲያን እድገት መካከል ያለውን ዝምድና እንመለከታለን። የወንጌል ስርጭት ሲበዛ፣ ያለ ወንጌል ስርጭት ቃሉ ለሰው ሳይዳረስ የቤተ ክርስቲያን እድገት የለም። ትንሽ የወንጌል ስርጭት ስራ ትንሽ ቤተ ክርስቲያን ያደርጋል። ትልቅ የወንጌል ስርጭት ስራ ትልቅ ቤተ ክርስቲያን ያደርጋል። ወንጌል ሲሰራጭ ሲደርስ ቤተ ክርስቲያንም ታድጋለች። ካውዝ ኤንድ ኢፌክት ሪሌሽንሺፕ። ይህንን የማስታወስ የሚገባን ሸክሙ እንዲሰማ ነው። በወንጌል ስራ የፓስተሩ ብቻ ነው ካል የትም አንደርስም። የወንጌል ኃላፊነት ወይንም ደግሞ ታላቁ ተልእኮ ለነገሌ ብቻ ነው ካል የትም አንደርስም። ግን ሁላችንም የመጀመሪያዎቹ ክርስቲያኖች የሚተነፍሱት ትንፋሽ ሳይቀር ወንጌል እንደነበረ ያንን ያመኑትን የእነርሱን ሕይወት የነካውን የለወጠውን ቀንበራቸውን የሰበረውን ከኃጢአት ማጡስ ያወጣቸውን ጌታ ሁል ጊዜ ስለሚመሰክሩት ስለ እሱ ስለሚያወሩ በፍቅሩ ደግሞ ከሁሉ በላይ ስለተነኩ ሰው ስለወደደው ይናገራል። ስለዛ ብዙ ስለሚናገሩ ለውጥ ነበረው። ካውዝ ኤንድ ኢፌክት። ጌታችን ኢየሱስ ክርስቶስ ከዳንን በኋላ እዚህ ዓለም ውስጥ በእውነት መኖር አያስፈልግም። ደህንነትን የመሰለ ነገር አግኝተን ለምን እንደገና በኃጢአት ዓለም ውስጥ
መውደቅ መነሳት ባለበት ውስጥ እንድንኖር ፈቀደ። ጌታችን እንደ ዳንን እንድንሞትና ከእሱ ጋር እንድንሆን ያልወሰደን እያንዳንዳችን የወንጌል ሥራ ኃላፊነት እንዳለብን አውቀን ለጠፉት ነፍሳት እንድንመሰክር ነው። ብዙዎች ሰዎች በኃጢአት ማጥ ውስጥ አሉ። ብዙዎች ሰዎች ያለ ተስፋ ያድራሉ። እስራት አለባቸው፣ ችግር ውስጥ ናቸው። ስለዚህ ልንደርስላቸው ይገባል። በማህበርም እንደገና ደግሞ በግልም መመስከር፣ ቃሉን መናገር አንድ ባንድ ይገባናል። ከዚህ በፊት 20 ጊዜ ተናግሬዋለሁ። ጉንፋናችንን ለሌላ ሰው ማጋባት እንችላለን። ውይ ክርስቶስዬ ክርስቶስዬ የምንለውን እሁድ ዕለት እዚህ ቦታ ተገኝተን ስለ እርሱ ብዙ የምናወረውም በመዝሙር ብዙ ስለ እርሱ የምናወድ ሰውን ጌታ ግን ለሌላው ማጋባት አንችልም። እንዴት? ለምን? ትልቁ ጥያቄ ይሄ ነው። ወንጌል ቃሉ ሲሰፋ ቤተ ክርስቲያንም አደገች ይላል። ስለዚህ ሁላችንም የየድርሻችንን ማድረግ ብንችል፣ ሁላችንም ለታላቁ ተልእኮ ኃላፊነት ተሰምቶን የየድርሻችንን ብናደርግ፣ አሁን ዋጋችን በሰማይ ከፍ ያለ ብቻ አይደለም። የእኛ የመስካሪዎቹ ዋጋ በሰማይ ከፍ ያለ ነው። ብዙ ሰዎችን ብዙ ነፍሳትን ወደ እግዚአብሔር የሚያመጡ እንደ ሰማይ ጸዳል ነው የሚያበሩት፣ ቃሉ ይናገራል። ያ ብቻ አይደለም፣ ሰውን ወደ ጌታ እንደ ማምጣት የመሰለ ትልቅ ነገር የለም። ወደ ጌታ ያመጣችሁ ሰው ባለ ውለታችሁ ነው። እኔ ወንጌልን መጀመሪያ ስሰማ ልቤ እስኪነካ ድረስ እያለቀስኩ ጌታ እንድቀበል ያደረገችኝን ሚሽነሪ ድንግላዊት ነበረች። ኤልቪ ትባላለች። ፊንላንዳዊ ሚሽነሪ ነች። ሰማይ ሰወጣ ጌታን ሰላም ካልኩ በኋላ ደስ ካለኝ በኋላ መጀመሪያ ላያት ከመፈልጋቸው ሰዎች አንዷነች። ባለ ውለታዎቻችሁ ናቸው። ስለዚህ ልክ እንደዛው እናንተም ለሌላው ውለታ እንደተደረገላችሁ ውለታ ማድረግ፣ ሰውን ከእሳት ማውጣት አስፈላጊ ነው። እንዴት ተደርጎ? አንዳንድ ሰዎች አንድ ጊዜ አንድ ሰው ምን አለ፣ የራእይን መጽሐፍ ያነቡና ሰባቱ ማህተም ሲፈታ፣ ሰባቱ መለከቶች ሲነፉ፣ ሰባቱ ጽዋዎች ሲፈሱ፣ ያ ራእይ ውስጥ ያላችሁት አስደንጋጩን ነገር እያነበቡ ደስ ይላቸዋል። ሰባት ወንድሞቻቸው ግን በዛ ውስጥ ያልፋል። ለምን? አንዳንዶቻችን እናቶቻችን፣ አንዳንዶቻችን አባቶቻችን። ስለዚህ አፋችን ይፈታ። ለወንጌል የተከፈትን መሆን አለብን፣ መናገር አለብን። በደንብ ካላመንን አንድ ድሮ አንድ ወንድም ነበር፣ ያስቸግረን ነበር። በየሆል ናይት ፕሬየሩ ተሰብሰበን ስትሰሊ እየተወላገደ ያስቸግራል መሰለኝ። እባካችሁ በደንብ አድርጌ እንዳምን ጸልዩልኝ ይላል። እንጸልያለን። እንደገና ደግሞ ይቆይና በደንብ አድርጌ እንዳምን ምንድን ነው ይሄ? በደንብ አምናችሁ ከሆነ ማለት ነው። በእውነት በደንብ ገብቷችሁ ከሆነ ክርስቶስ ጣፋጭ ከሆነ የሚለውጥ ከሆነ ልትናገሩ ይገባል፣ ልትናገሩ ይገባል። መናገር ካቃታችሁ ያዙትና ወደ ቅዱሳን ህብረት፣ ወደ ቤተ ክርስቲያን አምጡት። እግዚአብሔር በአንድ መንገድ ወይ በሌላም በአንድ ቃል ያንን ሰው ሊነካ ይችላል። ስራው የእኛ አይደለም። ቁጥር 7 ላይ ሪፖርት ሰጠን። ከዚህ በፊት እንዳደረገ ሁሉ ማለት ነው። የእግዚአብሔር ቃል እየሰፋ ሲሄድ ብዙ ሰዎች አመኑ፣ ቤተ ክርስቲያን አደገች። የሚገርመው ያው ተመልከቱ፣ እግዚአብሔር እኛ ያልጠበቅነውን ነገር ማድረግ ይቻላል። አንዳንድ ሰዎች ይድናሉ ብላችሁ የምትጠብቋቸው አሉ። አንዳንድ ሰዎችን ደግሞ እነሱ ጋር ወንጌል ይደርሳል ብላችሁ ለማመን ያስቸግራቸዋል። እንደውም መንግስተ ሰማያት ስንደርስ ከምንደነቅበት መንገድ አንዱ መንግስተ ሰማያት ስንደርስ ሶስት ነገሮች ያስደንቀናል። ይኸውም ምንድን ነው? አንደኛው እዛ ይገኛሉ ያልናቸው ሰዎች የሉ። አንዳንዱ ደግሞ እዛ እነኚህ ሊገቡ አይችሉም ያላቸዋቸው ሰዎች አሉ። ወደ መንግስተ ሰማያት በመግባት እነማን ይቀድማችኋል ብሏል ጌታችን ኢየሱስ ክርስቶስ። ወንጌል ውስጥ ታውቃላችሁ አይደል? አመንዝሮች፣ ሌሎችም ሁሉ ኃጢአተኞቹ ተሰምቷቸው ወደ ክርስቶስ የመጡ ከሁሉ ሶስተኛው
የሚያስገርመን ነገር የኔና የናንተ መገኘት ነው። ይሄ የራሳችን እንዴት ይገባናል? እና ስለዚህ ይው አይሆንም አይደርስም የሚባሉ ሰዎች ጋር ሳይቀር ወንጌል ገባ። ከካህናትም ብዙ ሰዎች ለሃይማኖት የታዘዙ ሆኑ። ይሄ ለወንጌል ድል ነው። አሁን ወንጌል ካህናት ውስጥ ገባ። ካህናት እነማን እንደሆናችሁ ታውቃል እንደሆኑ ታውቃላችሁ። ካህናቱ ለወንጌል ለመታዘዝ መቻላቸው፣ ለሃይማኖት የሚታዘዙ መሆናቸው፣ ጌታን መቀበላቸው፣ ወደ ቤተ ክርስቲያን መጥተው ከክርስቲያኖች ጋር መደባለቃቸው በጣም በጣም አስደናቂ ነው። ከነሱ አንጻር ስታዩት ያንን ውሳኔ ማረጋቸው ቀላል ነገር እንዳይመስላችሁ። ምክንያቱም ከመቅደስ ያባርሯቸዋል። ሁለተኛ ወደ መቅደስ መሄድ አይችሉም። እንደርኩስ ነው የሚያወጫው። እንደገና ደግሞ ደሞስ የለም፣ ቡዴና የለም፣ ያባርሯቸዋል። ይህን ሁሉ ነው እነኛ ሰዎች ይህን ሁሉ ዋጋ ከፍለው ወደ ቤተ ክርስቲያን መጡ። ሪቫይቫል የሚያደርገው ይህንን ነው። ጥቂት አይደሉም ሰዎቹ፣ ብዙዎች ናቸው ይላል። በጣም ብዙዎች። ቀላል ነገር አይደለም በዚያ ዘመን በኢየሱስ ማመን፣ ከክርስቲያኖች ጋር መደባለቅ። ደግሞ ማመን ብቻ አይደለም። እንደው ዝም ብዬ የት ነው እኔ አምናለሁ፣ የት ነው የምትሄደው? የኢትዮጵያ ክርስቲያኖች ህብረት ነው? አይደለም። ለሃይማኖት የታዘዙ ሆኑ ይላል። ማመን ሌላ ነገር ነው። ካልተጨመረበት በተግባር የማይገለጽ ከሆነ ምን ዋጋ አለው? ዝም ብሎ ማመንማ ክርስቶስ የእግዚአብሔር ልጅ እንደሆነ ሰይጣንም ያምናል ይላል መጽሐፍ ቅዱስ፣ ግን ምንም አይጠቅመውም። ማመን ብቻ ሳይሆን መተግበር አለበት። ለሃይማኖት የታዘዙ ሆኑ። ስለ መጠመቅ ይናገራል መጽሐፍ ቅዱስ፣ ተጠመቁ። መጽሐፍ ቅዱስ ይህንና ያንን ይላል። የሚያስተምረውን ሁሉ እናደርጋለን ብለው እነኛ ካህናት ይኸው የህዝብ አስተማሪ የነበሩ ናቸው፣ የህዝብ መሪ የነበሩ ናቸው። እነኛ መሪ የነበሩ ይኸው ዝቅ ብለው እንደገና መመራትን ያውቁ ጀመር። እንደገና ደግሞ ሰዎች እያስተማሯቸው ከዚህ በፊት የሳቱትን መንገድ ሁሉ እያሳዩቸው አስተካክሎ መራመድን ጀመሩ። ለሃይማኖት የታዘዙ ሆኑ። ቀላል አይደለም። ክርስቶስ በሚያስተምርበት ዘመን ያመኑ ትላልቅ ሰዎች ነበሩ። ያው እንትና እንኳን ያምናል ታውቃላችሁ አይደለም? ይሄ በሌሊት ወደ ክርስቶስ የመጣው ሰው ኒቆዲሞስ ያምናል እኮ። ግን በኋላ ክርስቶስ ሲሞት እርግጥ በግልጽ ድፍረቱ ያስደንቃል። መጀመሪያ ግን በጨለማ መጣ ይላል፣ ፈሪ ነበር። እሱ ብቻ አይደለም። ምን ብሎ ይናገራል? ዮሐንስ ወንጌል ምዕራፍ 12 ከቁጥር 42 እስከ 43 ከዚህም ጋር ከአለቆች ደግሞ ብዙዎች በእርሱ አመኑ ይላል። ከአለቆች በጣም ትልልቅ ስልጣን ከነበራቸው ነገር ግን ከምኩራብ እንዳያስወጧቸው በፈሪሳውያን ምክንያት አልመሰከሩለትም። እኔ ክርስቲያን ነኝ፣ እኔ በክርስቶስ አምናለሁኝ፣ ክርስቶስ ጌታ ነው ብለው በአደባባይ መናገር አልፈለጉም። ያው ያስፈራል ማለቴ ነው። የሚደርስበት ከስልጣን ይወርዳሉ፣ ልጆቻቸው ይራባሉ፣ ሚስቶቻቸው ይራቆታሉ። ይሄ እንዳይሆንባቸው ፈሪሳውያን ይሄን ያደርጉብናል ብለው ፈርተው አልመሰከሩም። እነኚህ ግን ቀሳውስት ጌታን ባገኙ ጊዜ ምን አደረጉ? ለሃይማኖት የሚታዘዙ ሆኑ ይላል። እንደውም በሚቀጥሉት ክፍሎች ውስጥ ብታዩ ከዚህ በኋላ ቀድሞ ያላደረጉትን እስካሁን አሰሩ፣ ማስፈራራት ጀመሩ፣ እንዳትናገሩ በዚህ ስም አሉ። ሰይጣን በኃጢአት ሊመታ ፈለገ፣ በመከፋፈል ሊመታ ፈለገ። ቀሳውስቱ እዛ የቤተ ክርስቲያን ባለስልጣናት የሃይማኖት ቁንጮ ነን ባዮቹ ግን ከባድ እርምጃ የሞት የመግደል እርምጃ አልወሰዱም። አሁን ግን እዚህ ከዚህ ምዕራፍ በኋላ ግን መግደል ሲጀምሩ ታያላችሁ። እስጢፋኖስን ራሱን ይገሉታል። ምዕራፍ 7 ላይ እናየዋለን በደረስንበት ጊዜ። ይሄ ሊሆን እንዲችል በጣም ያናደዳቸው ምንድን ነው? ቀዳሾቹ ራሳቸው
የሃይማኖት ሰዎች ራሳቸው ሳይቀሩ እየተለወጡ ክርስቲያን እየሆኑ ስለሄዱ ነው። ይሄ በጣም አናደዳቸው። መቼም በዳዊት ዘመን ዳዊት አምልኮን ስላደራጀ 12 ቦታ ቀሳውስቶቹን መድቦ አንዳንዱ መደብ 12 ቦታ ተመድቦ አንዱ መደብ ላንዶር ያገለግል ነበር። ዘካርያስ በዚህ ጊዜ ነው ቤተ መቅደሱ ሲያገለግል መልአኩን የተገናኘውና ድዳም የሆነው በዛ ጊዜ ነው። አንዶር ይመደባሉ። ስለዚህ ብዙ ካህናት ነበሩ። አሁን ግን ይህንን ምዕራፍ 6 ላይ ያለውን ታሪክ በምናነበው ጊዜ ኢየሩሳሌም ውስጥ ብዙዎች እንደሚሉት 8000 ያህል ካህናት ነበሩ በ12 መደብ ተመድበው በመቅደስ ውስጥ የሚያገለግሉ። 10000 የሚሆኑ ሌዋውያን ነበሩ አንዳንድ ሰዎች እንደሚሉት ማለት ነው። ከነዚህ ውስጥ ስንቱ እንደተለወጠ መጽሐፍ ቅዱስ አይነግረንም። 3% ከ8000 ካህናት መካከል ቢድን እንኳን 240 ካህናት ይሆናሉ። ጴንጤ ሲሆኑ 240ዎቹ አስቸጋሪ ነው፣ ትልቅ ለውጥ ነው። ወይ 1% እንኳን ቢሆን ግዴለም ስላልተነገረን እናሳነሰው ብትሉ የ8000 1% አይ ቲንክ ወደ 80 ይሆናል። 80 ካህናት ወደ ጌታ መጡ ግር ብለው። 80 በጣም ብዙ ቁጥር ነው፣ አስደናቂ ነው። ከዚህ ቀጥሎ ያሉት ሐሳቦች በሐዋርያት ሥራ ውስጥ ሽግግር ሲሆን ነው። እነኛም የሚያስቆጣ ሁኔታ ገጥሟቸዋል። ሽግግር ሲሆን ነው ካህናት መጥተዋል። በነገራችን ላይ ትዝ አለኝ፣ ስንቶቻችሁ ናችሁ ውይበ ከበደ የሚባል ሰው ካሊፎርኒያ የሚኖር ያውቃል፣ የምታውቁት አላችሁ። እዚህም ብዙ ጊዜ መጥተዋል። ያለፈው ጊዜ መጥቶ ያስተማረን የሰለሞን ከበደ ወንድም ነው። ካላወቃችሁት ብዬ ነው። ኢትዮጵያ ሄዶ ኦርቶፔንቴዎችን አግኝቶ ከዛ ከነሱ ጋር እንዲሁ ሲያመልኩ አንድ ስብሰባ ላይ ቀሳውስቱ ቆባቸውን እንደደፉ ልብሳቸውን ልብሰ ተክኗቸውን እንደለበሱ ከበሮ ይዘው ሲዘሉ ለኢየሱስ ያሸበሽቡ ቪዲዮዎች አምጥተው ተችቶ ነበር። ስንቶቻቸው አያችሁት? አባ ብፁ በሴ ነው ምናምን እንደዚህ የሚባሉ እና ደስ አላላችሁ? ለክርስቶስ እንደዛ ሲሆኑ ልክ እንደዛ ግምቱት። ያን አይነት ሁናቴ ነው የሆነው። ደስ ያለን እኛ ነን፣ የተቆጡ ግን አሉ። ልክ እንደዛው አሁንም ትልቅ ቁጣ ነው የሆነው። ዘመኑ የመሸጋገሪያ ነበር። ሽግግር ያልኳችሁ እስካሁን ድረስ በሐዋርያት ሥራ ውስጥ የቤተ ክርስቲያን አገልግሎት ከአንዱ ወደ ሌላው መሪዎች አልተሸጋገረም። ካሜራው እስካሁን ያለው የተወሰኑ ሰዎች ላይ ነው። ስለ መጽሐፉ ስንጀምር የመጀመሪያ ውድለት ነው የነገርኳቸው። ገና ክፍል አንድ ላይ የሐዋርያት ሥራን አልደግመውም ሁሉንም፣ ግብረ ሐዋርያት በግዕዝ እንደሚጠሩት ማለት ነው። የሐዋርያት የአክሽን መጽሐፍ ነው፣ የሐዋርያት ሥራ ነው ብለናል። ነገሩ የመንፈስ ቅዱስ ሥራ ቢባል ጥሩ ነው። ሥራ ሁሉ የመንፈስ ቅዱስ ነው ብለናል። የመጽሐፉ ስም ቢቀየር ግን አንዳንድ ሰዎች መጽሐፉ የሚያተኩርበት የሐዋርያት ሥራ ሙቪ ቢሆን ወይም አንድ ትዕይንት ቢሆን ካሜራ አለ አይደለም? እንዲህ ያለ ካሜራው የሚያተኩረው ሁለት ሰዎች ላይ ብቻ ነው። ትልቁ ትኩረት ሁለት ሰዎች ናቸው። የሐዋርያት ሥራ ውስጥ የሐዋርያት ሥራ ተባለ እንጂ የሁሉም ሐዋርያት ተግባር አይደለም። እዚህ የሐዋርያት ሥራ ውስጥ የተጻፈው የሁለቱ ብቻ ነው። ከምዕራፍ 1 እስከ ምዕራፍ 12 ድረስ ክንደርስ ካሜራው ማን ላይ ነው ብያቸዋለሁ? ጴጥሮስ ላይ ነው። ከምዕራፍ 12 በኋላ 9 ላይ ነው የሚድነው። ከምዕራፍ 12 በኋላ እስከ ምዕራፍ 28 ድረስ ካሜራው ደግሞ አሁን አቅጣጫ ቀይሮ የማንን ታሪክ ነው ማን የሰራውን ታሪክ ነው የሚናገረው? ጳውሎስ፣ ሐዋርያው ጳውሎስ ላይ ነው። ከዚህ የተነሳ የአንዳንድ ሐዋርያቶች መጽሐፍ ቢባል ወይንም ደግሞ እንዳውም በግልጽ የጳውሎስና የጴጥሮስ ሥራ ተብሎ ቢባል ጥሩ ነው የሚሉ ግብረ
ጳውሎስ ግብረ ጴጥሮስ ወጳውሎስ ማለት ነው በግዕዝ እንደዛ ቢባል የሚሉ ሰዎች አሉ። አሁን የሽግግር ጊዜ ስላችሁ ሽግግር ሊመጣ ነው። ሽግግሩ ሲመጣ ያው ከጴጥሮስ ወደ ጳውሎስ ካሜራው ትኩረት ከማረጉ በፊት መሸጋገሪያ ትይንት አለ። መሸጋገሪያው ላይ ነን አሁን። ከዚህ ከቁጥር 8 በኋላ መሸጋገሪያው ላይ ነን። መሸጋገሪያው ላይ ካሜራው እነማን ላይ ያተኩራል? አንደኛ እስጢፋኖስ ላይ፣ ሁለተኛ ፊሊጶስ ላይ። እስጢፋኖስ ከዚህ ከምዕራፍ 6 ጀምሮ ምዕራፍ 7 መጨረሻው ድረስ ረጅም ምዕራፍ ነው። ከምዕራፍ 8 ጀምሮ ደግሞ ማን ላይ ያተኩራል? ፊሊጶስ ላይ ማለት ነው። መሸጋገሪያ ጊዜ ነው ብያቸዋለሁ። ቁጥር 8ን እናነባለን። አሁን ቁጥር 8 እስጢፋኖስም ጸጋንና ኃይልን ተሞልቶ፣ አሁን ካሜራው እስጢፋኖስ ላይ ነው። እስጢፋኖስም ጸጋንና ኃይልን ተሞልቶ በዙ መካከል ድንቅና ታላቅ ምልክት ያደርግ ነበር። እስጢፋኖስ ሴንተር ስቴጅ ይወስዳል። እስጢፋኖስ የሚለው ስም የግሪክ ስም ነው። በግሪክ ይሄ ስም ትርጉሙ ዘውድ ወይም ክራውን ማለት ነው። አንዳንዶች ራሱ ክራውን ሳይሆን የስ እንደ ክራውን እነኚህ በስፖርት ውድድር አሸናፊ የሚሆኑት በኦሎምፒክ በሌላውም የግሪክ ስፖርቶች ጊዜ ትልቅ መቀመጫ አለ ቢማ የሚባል። ቢማ ጋር ሲቀርቡ አሸናፎች ድል አድራጊዎች ጭንቅላታቸው ላይ የሚደረግ የአበባ ጉንጉን አለ። ያን ማለት ነው ይላሉ እስጢፋኖስ። እንደ ስሙ ይሄ ሰው ይህን ሁሉ የወንጌል አርበኝነቱን ሁሉ ጨርሶ ሰማዕት ሆኖ ጌታ ጋር የቀረበ ሰው ነው። በእርግጥ ያንንም ደግሞ ቢማ ወንበር ላይ ያንን ዘውዱን እንደ ተቀበለ አምናለሁ። እስጢፋኖስ በቤተ ክርስቲያን ታሪክ የመጀመሪያው ሰማዕት ነው። የመጀመሪያው ነምበር 1 ለክርስቶስ ሕይወቱን የሰዋ ደሙን በደሙ ያተመ እስጢፋኖስ ነው። ገድሉን ጨርሶ ከጌታ ፊት ሲቀርብ ጌታ ያንን ያልኩትን ዘውድ ሰጥቶታል። እስጢፋኖስ የሐዋርያት ሥራ ውስጥ ካሉት ስብከቶች ረጅሙን የሰበከ ነው ብዬ ነግሬያቸዋለሁኝ። ብዙ ስብከቶች አሉ። ጴጥሮስ በጴንጤቆስቴ ቀን፣ ከዛም በኋላ የሰለሞን ደጅ አጠገብ በየቦታው ብዙ ሲሰብክ ታዩታላችሁ። ቆርኔሌዎስ ቤት በየቦታው። ከዛ የጳውሎስ ስብከት አለ። ብዙ ስብከቶች አሉ። ነገር ግን ከስብከቶች ሁሉ ረጅሙ የእስጢፋኖስ ስብከት ነው። ስለዚህ ሰው የእግዚአብሔር ቃል ሲነግረን የኃይል ሰው በመንፈስ ቅዱስ ኃይል የተሞላ ጸጋን የተሞላ ሰው እንደነበረ ይነግረናል። ደግሞም ተመልከቱ ማዕድ ሊያገለግል የተመረጠ ነው። ድንቅና ታምራት በሰው መካከል እያደረገ ሰው እየተገረመ አቤት ይህን ወንድም እስጢፋኖስ ጌታ ሲጠቀምበት እየተባለ ይኸው አላበጠም። ይኸው ዛሬ እኮ ትልቅ አንድ ቀን የሆነ ነገር ሲሸት ነው ችግር የሚመጣው። ትንሽ ነገር ብልጭ ካለች ወይ አንድ አጋንንት እንኳን ከጮኸ እሱ ድንቅና ታምር አይደለም። አጋንንት መውጣት አማኞች ሁሉ ሊያስወጡት የሚችሉት ነው። ስልጣኑ የእናንተ ነው። እና ምንድን ነው ወዲያው እኔ አጋንንት አውጪው እንዳይመስላችሁ። እኔ ልጆኝ ገጥሞኛል። ሰይጣን ደግሞ ያውቅበታል። አንድ ጊዜ ክርስቲያኑ ሁሉ ተሰብስቦ አገልጋዮች የሚሉ አንዳንዶቹን ስም ብጠራ ታውቃላችሁ፣ ነታፌ፣ ሌሎች ሁሉ ፈረንጅም፣ ሚስተር ማፌት፣ ሌሎች ሁሉ። አንዲት አጋንንት የያዛት ሴት ያስቸግራት ነበር እና ቢሉት አልወጣ አለ። እኔ አርፍጄ ነው የመጣሁት። ይጸለያል፣ ፊኒሽ ሚሽን ውስጥ ነው። በኋላ አውቆ እኮ ነው ቀለበቱ ስለያገባኝ ነው። እኔ እጅ ስጭን ትንቅጥቅጦ ወጣ።
ዩ ኖ እኔ እንዴት ማሰብ እንደጀመርኩ ይህ ፈረንጁ እጅ ያመነክ እሱ የገሌ እጅ ይህን እጅ አበጥኩኝ ያው ሊያፈነዳኝ ነበርኩ ወሰደኝ በእውነት ግዛቱ እንደውም እጁ ላይ ረገኝ የቀረው ነገር የለም እግዚአብሔር ግን ምህረት ስላለው ከዛ በኋላ ብልጭ ሲልልኝ ልቤ ማመጡ ገባኝ ኮቴን ጣልኩ ሸሚዜን ጣልኩ እና ልቤን እያሳየው ነው ጌታ ሆይ ጠግብ አፈንዳ ብዬ እግዚአብሔር ፊት ተንፈራፍሬ ከዚህ የተነሳ እንደዚህ ድንቅና ታምራት ለማድረግ ተመኝቼም ጸልዬ ማለውቅ የሚችለው ይቻለው አንዳንድ ሰዎች ክርስቶስን የሆኑ ያለነሱ ሰው የሌለ ትንሽ ነገር ሲነካቸው ማለት ነው ቀላል ነገር እንዳይመስላቸው ይሄ ሰው ያልኮራ ማዕድ ያገለግላል ድንቅና ታምር አድርጎ ያን ሁሉ ውራ ብርቶ አንካሳ ዘልሎ ማዕድ ያገለግላል እንዴት የተባረከ ሰው ነው በእውነት ጸጋ የተሞላ ሰው ነው ይሄ ጌታውን የመሰለ ክርስቶስን የመሰለ አገልጋይ ነው ይኸው አፍተር ኦል አንድ ምክር ልስታችሁ ከእግዚአብሔር አንጻር ሲታይ ለእግዚአብሔር ቤት የሚጠርገውም ጠራጊ ድንቅና ታምር የሚያደርገውም የሚያስተምረውም የሚዘምረውም እኩል ናቸው ልዩነት አለ የለም ስለዚህ ማበጣ አያስፈልግም ልላችሁ ነው እስጢፋኖስ ማዕድ ያገለግል ነበረ ከዚህ በኋላ ስለ እርሱ የቀረው ክፍል ሁሉ የሚያወራውን በዚህ መልክ ከፍላችሁት ማጥናት ትችላላችሁ እኔ እንደዛ ሄዳለሁ ማለት አይደለም የእስጢፋኖስ ባህሪ በእናንዱን አነሳለሁኝ መነሳት ያለበት ነው የእስጢፋኖስ አገልግሎት አስደናቂ ነው እግዚአብሔር የተጠቀመበት ወንድም ነው የእስጢፋኖስ ተቃዋሚዎች አሳዳጆች እነኚህ ልዩ በሆነ መንገድ ክርስቶስን እንዳጠመዱት ነው ይህንን ሰው ለማጥመድ የተነሱት የእስጢፋኖስ የፊቱ ገጽታ የሁሉ ሲሆን የፊቱ ገጽታ ምዕራፍ 7 ላይ እንደውም ስብከቱ አስደናቂ ስብከቱ ረጅምም ነው 60 ቁጥር በጣም ረጅም ነው ምዕራፍ 7 በሙሉ የሱን ስብከት ነው የያዘው መጨረሻ ላይ ሰማዕትነቱ ከባህሪው ጥቂት ልንገራችሁ ቀደም ሲል ለምርጫ ብቁ የሚሆኑበት የተነገረው ሁሉ ለሱም ነው ምን አይነት ሰዎች ናቸው የተመረጡት ስለዚህ እስጢፋኖስም ያ ሰው ነው ማለት ነው መልካም ስም ያለው ነው መልካም ስም ከመልካም ሽቱ ይሻላል ብለዋል ሰለሞን መልካም ስም መንፈስ ቅዱስ የሞላው ነው ይላል በመንፈስ ቅዱስ የተሞላ ይህም ማለት በመንፈስ ቁጥጥር ስር የሆነ መሞላቱ በቁጥጥር ስር ለመሆን በመንፈስ ቅዱስ ለመመራት ያመቸዋል እግዚአብሔርን ለማድመጥ የሚችል ጥበብ የተሞላ ነበር እስጢፋኖስ ጥበብ አንድን ነገር እግዚአብሔር እንደማያው እንድናይና የእግዚአብሔርን ሐሳብ ሁሉ አውቀን ቃሉን አውቀን ማለት ነው ያንን በእለታዊ ህይወታችን ውስጥ ተግባራዊ የማድረግ ችሎታ ነው ብያችኋለሁ በጣም አስደናቂ ነው እምነት የሞላበት ነው ይላል ይሄ እምነት ብዙ አይነት ነው እዚህ ቦታ ብዙ ጊዜ ተነግሯል መጽሐፍ ቅዱስ ውስጥም ብዙ አይነት እምነት እንዳለ ይሄ የሚያድን saving faith አይደለም ለደህንነት የሚያበቃው እምነት አይደለም ምናልባት ሁለቱን እምነቶች ሊሆን ይችላል በተለይ አንዱ ግን ግዴታ ነው ድንቅና ታምር ለማድረግ የትኛው እምነት ብትሉ እምነት ከፍሬዎቹ አንዱ ነው የክርስቶስ ባህሪ የክርስቶስን ህይወት የሚገልጸው ፍሬው ያ በጣም አስፈላጊ ነው ጸጋውም የሚገለጸው በዚህ ነው ከሁሉ በላይ ደግሞ ከዘጠኙ ስጦታዎች አንዱ የሃይ ስጦታዎች ከሚባሉት እምነት
ታምራትን ማድረግ የፈውስ ስጦታ እና እምነት ያለ እምነት እንደዚህ ያለ ታላላቅ አስደናቂ ነገር ማድረግ አይቻልም ስጦታ ማለት ነው። ከዘጠኙ ስጦታዎች አንዱ ሆነው ያለው ሰው ነው። ቁጥር 8 ላይ ደግሞ ያነበብነው ምንድነው የሚለው? ጸጋንና ኃይልን ተሞልቶ ይላል። ጸጋ የሞላው ጸጋማ የነበረ ነው፣ ኃይል የተሞላ ነው። ኃይል የሚለውን ቃል ከዚህ በፊት ስለ ኃይላት ሳስተምራችሁ ይሄ ኃይል የሚለው ቃል ግሪኩ ቃል አዲስ ኪዳን በጻፈበት ዱናሚስ ማለት ነው። ደማሚት የሚለው ቃል የመጣው ከዛ ነው። ስንት ስራ የሚሰራ እንደሆነ ታውቃላችሁ ደማሚት። እና ያን አይነት ኃይል ያለው ነው። እነዚህ ሁለቱን ተሞልቶ በህዝቡ መካከል ድንቅና ታምር ያደርግ ነበር። እስካሁን ድንቅና ታምር ሲደረግ ያየነው የሐዋርያ ሥራ ውስጥ እስካሁን ድረስ ሪኮርድድ የሆነውን ነው የምላቸው። ሪኮርድድ ያልሆነውን አይደለም። ሪኮርድድ ከሆነው ታሪክ ውስጥ የሐዋርያ ሥራ ውስጥ እስካሁን ድንቅና ታምር ሲደረግ ያየነው በአስራ ሁለቱ የክርስቶስ ሐዋርያት ብቻ ነበረ። እና ሐዋርያትም እጅ ብዙ ድንቅና ታምር ተደረገ ይለናል። ጴጥሮስ አረገ፣ ዮሐንስ አብሮ ነበረ። ከዛ እስካሁን ሐዋርያት እጅ ነበር። አሁን ሐዋርያት ካልሆኑ ሰዎች እጅ ድንቅና ታምር ሲደረግ እናያለን። እና ሌሎችም ማድረግ እንደቻሉ ማለት ነው። ይሄ ብቻ አይደለም። ፊልጶስም ወደ ሰማርያ ሄዶ የሚያስተምረው የሚያደርገው ድንቅና ታምር፣ ሐዋርያው ጳውሎስ፣ እነኚህ ሁሉ በኋላ የመጡ ናቸው። እነኛ ላይ ብቻ አይደለም ማለት ነው ሽግግር ሲሆን። አንዳንድ ሰዎች አሉ ይሄ ድንቅና ታምር በሐዋርያ ዘመን ብቻ ይደረግ ነበር ከእነሱም ጋር ያለፈ የቀረ ነገር ነው ብለው ያወራሉ። በእውነት ለእነኛ ትልቅ አሳፋሪ ቃል ነው። ሌሎችም እጅ እንዴት እንደሚገባ ማንም ክርስቲያን የክርስቶስ ተከታዩስ መንፈስ ቅዱስ እንደወደደ እንደመረጠ ለፈለገው ሰው እነኚህ ስጦታዎች መስጠት እንደሚችል ዘመን አይሽረው። ምክንያቱም እግዚአብሔር አይለወጥም፣ ትላንትናም ዛሬም ለዘላለም ያው ነው ተብሎ ተጽፏል። ስለዚህ ይህን ሁሉ ሲያደርግ አንድ እውነተኛ ታሪክ በቤተ ክርስቲያን ዘመን ሁሉ የታየ አሁን ሲሆን ታያላችሁ በሚቀጥለው ቁጥር። እግዚአብሔር ትልቅ ድንቅና ታምር ያደርግ ነበር። እግዚአብሔር ይንቀሳቀስ ነበር። እግዚአብሔር ሲንቀሳቀስ ሰይጣን እጁን አጣጥፎ የሚቀመጥ ይመስላችኋል? አይቀመጥም። ለእግዚአብሔር ስትንቀሳቀሱ ሰይጣን አይቶ ጎ አሄድ ኦኬ የሚል ይመስላችኋል? ኖ፣ አትሞኙ። ያንን አይልም። በጊዜው የሃይማኖት ቁንጮች የነበሩ ሰዱቃውያን፣ ፈሪሳውያን፣ ሃይማኖታውያን ሁሉ እስካሁን ያሳደዱት አይኖቻቸው ደም የለበሱት በጴጥሮስ በዮሐንስ በሐዋርያት ነበር። አሁን ደግሞ እዚህ ድንቅና ታምር ሲደረግ እንዴ አሉ። በዚህ ላይ ደግሞ ተነሱ። አያችሁ፣ ሰይጣንም መንቀሳቀስ ጀመረ። ትኩረታቸው በእስጢፋኖስ ላይ ሆነ። ቁጥር 9 ላይ ታገኙታላችሁ። ቁጥር 9 የነጻ ወጪዎቹ ከተባለችው ምኩራብም ከቀሬናና ከእስክንድሪያም ሰዎች ከኪልቅያና ከእስያም ከነበሩት አንዳንዶች ተነስተው እስጢፋኖስን ይከራከሩት ነበር። ይናገርበት የነበረውን ጥበብና መንፈስ ይቃወሙ ዘንድ ግን አልቻሉም። ቁጥር 9 ላይ ነው። ከተለያየ አገር የመጡ ሰዎች ካሉበት ምኩራቦች ቄሶቹም ሰዎቹም መጥተው ዮሐንስ ማነው ይሄንን እስጢፋኖስን ይከራከሩት ነበር። አፉን ለማዘጋት ለማዋረድ፣ ይሄንን ታምር አድራጊ ድንቅ አድራጊ አንተም ብሎ ደግሞ ሊያዋርዱት የእግዚአብሔርንም ቃል እየጠቀሱ ከተለያየ ቦታ ይመጡ ነበር። አሁን ትኩረታቸው እሱ ላይ ሆነ። ከተለያየ ምኩራብ ነው የመጡት። ምኩራብ ቤተ መቅደስ ማለት አይደለም። ምኩራብ በባቢሎን ምርኮ ጊዜ መቅደሱ ስለፈረሰ መሰዋት አይችሉም፣ ማምለክ አይችሉም። ግን ለእግዚአብሔርን ለማምለክ ቶራ ሊያነቡ የእግዚአብሔርን ቃል ሊሰሙ ከራባይ አንዳንድ ነገር ሊያደምጡ የሚሰበሰቡበት ነው። ትንሽ ጸሎት ሊያደርጉ ይችሉ ይሆናል። ሌላ ነገር አይደረግበትም። በምኩራብ የተጀመረው በባቢሎን ምርኮ ጊዜ ነው። ግን እስከ ኢየሱስ ክርስቶስ ዘመን ድረስ
ምኩራቦች ነበሩ፣ ዛሬም አሉ። የአይሁድ ምኩራብ እዚህም ብትፈልጉ ታገኝ። እዚህ አካባቢ ዌስት ኤርፖርት ላይ ያየው ልበል አንድ ምኩራብ አለ፣ ብሬዙር ላይም አለ፣ እና በየቦታው አለ ማለት ነው። እና ምኩራቦች ነበሩ። በተለይም እነኚህ ከውጭ የመጡ ሄለኒስት ያልናቸው ከተለያየ ሀገር ነው የመጡ። አይሁድ የነበረው ሰባ ሀገር ላይ ነው። ከሰባ ሀገር የመጡ ሁሉ ምኩራብ ተሰብስቦ እግዚአብሔርን ቃል የሚያነቡበት ነው። እንደ ባይብል ስተዲ ግሩፓችንም ልታዩት ትችላላችሁ። ነገሩ የሚተዋወቁ የሚገናኙ የቋንቋም ችግር የሌለባቸው ሰዎች እነኛ አንድ ላይ ተሰብስበው እንዲነጋገሩ ለማድረግ ያው መቅደስ አይደለም ቸርች አይደለም፣ ግን ምኩራቦች ነበራቸው። እና የተለያዩ ምኩራቦች ሶስቱ እዚህ ቦታ ሲጠቀሱ እናያለን። በዛን ጊዜ ታልሙድ የአይሁድ መጽሐፍ ነው እንደሚለው 390 የሚደርሱ ምኩራቦች በኢየሩሳሌም ብቻ ነበሩ። 390 በኢየሩሳሌም ብቻ። እንደውም አንዳንድ ራባኒክ ሪሶርስስ ከረቢዎች ራባይስ የጻፉት መጽሐፎች እንደሚሉት 480 የሚሆኑ ምኩራቦች ነበሩ ኢየሩሳሌም ውስጥ። ከዛ ውስጥ አሁን የምናየው ስለ ሶስቱ ነው። ከሶስቱ ግን በጣም የተናደዱ በዚህ በእስጢፋኖስ ላይ የተነሱ ሰዎች መጡ። ከየት ከየት? የነጻ ወጪዎቹ ምኩራብ፣ ሁለተኛ ቀሬናና እስክንድሪያ ኖርዝ አፍሪካ ውስጥ ነው ከአፍሪካ የመጡ አይሁዶች፣ ከቂልቅያና እስያ የመጡ አይሁዶች። የነጻ ወጪዎቹ ምኩራብ ሲናጎግ ጨርስላችኋለሁኝ። ዘ ሲናጎግ ኦፍ ፍሪድማን የሚባለው 63 ቢሲ ላይ አመተ ዓለም ቢሲ ላይ ፖምፔ አይሁድን ሲወጋ አይሁዶችን ማርኮ ወስዶ ባሪያ አድርጓቸው ነበር። በኋላ ነጻ ወጡ። ነጻነት ያገኙ የነኛ ተማርከው ባሪያ ሆነው የሄዱ ዝርያዎች የሚሰበሰቡበት ምኩራብ ነው። ሁለተኛው ምኩራብ ቀሬናና እስክንድሪያ ኖርዝ አፍሪካ ነው ብያቸዋለሁ። የቀሬናውን ስመውን ታውቃላችሁ፣ ክርስቶስን መስቀል መሸከም የረዳው እና ያ አሁን ሊቢያ ምና የሚባል ሀገር አካባቢ ያለ ነው። ቀጥሎ ኖርዝ አፍሪካ ውስጥ አረብ ሀገር ማለት ነው። ቀጥሎ ደግሞ እስክንድሪያ ግብጽ ውስጥ ማለት ነው። ይህም ኖርዝ አፍሪካ ውስጥ ነው። ከዚያ የመጡ ነበሩ። እስክንድሪያ ውስጥ በጣም ብዙ አይሁዶች ነበሩ። በዚህ ጊዜ 1 ሚሊዮን አይሁድ እስክንድሪያ ውስጥ ግብጽ ውስጥ ነበሩ። ሶስተኛ ከኪልቅያና እስያ፣ ኪልቅያና እስያ ሄሌኒስቶች ነበሩ። እስያ ውስጥ በየቦታው ጳውሎስም ሲሰብክ ሲሄድ ታውቁታላችሁ። እንደውም የጳውሎስ ከተማ ጳውሎስ ያደገው ጠርሴስ ነው። ጠርሴስ በኪልቅያና እስያ ግዛት ውስጥ የምትገኝ ነበረች። ከዛ የመጡ ደግሞ የሚገናኙበት ምኩራብ ነበረ። ምናልባትም ጳውሎስም እዛ ይሄድ ይሆናል። በዚህም ጊዜም አብረው የመጣም ሊሆን ይችላል። እንደው ሐዋርያው ጳውሎስ የሆነው ሰው ሳኦል ይባል ነበር። ቁጥር 58 ምዕራፍ 7 ላይ ታገኙት የለም። እዛ ነበረ እና ሲገደልም ነበረ። ምዕራፍ 8 ቁጥር 1 ላይ ታውታላችሁ ነበረ። በእስጢፋኖስ የሆነ ሁሉ ሲሆን፣ ስለዚህ ሊከራከሩ ከመጡትም አንዱ እሱ ሊሆን ይችላል። ግን ኢቭን እንደ ጳውሎስ ያሉ ቢደመሩ እንኳን ማለት ነው፣ ሳኦል የዛን ጊዜ ይሄ ሰው ጥበብ የተሞላ ጥበብ፣ የመንፈስ ቅዱስ ጥበብ በሙሉ ያለው በኃይል የተሞላ በመንፈስ ቅዱስ የተሞላ ስለነበረ ምንድን ነው የሚለው ቁጥር 10 ላይ ነው የተጻፈው። ቁጥር 10 ቶሎ እንሂድ። ጥበብና መንፈስ ይቃወሙ ዘንድ ይናገርበት የነበረውን ጥበብና መንፈስ ይቃወሙ ዘንድ አልቻሉ። እግዚአብሔር ይመስገን። ሳይችሉ ሲቀሩ ዝም አሉ? ኖ፣ ሌላ ነገር ፈጠሩ። የውሸት ምስክሮች አመጡና ቁጥር 11 ላንብብላችሁ፣ በዛው ቶሎ ልጨርስላችሁ። 15 ቁጥር ብቻ ነው። በዚያን ጊዜ በሙሴ ላይ በእግዚአብሔርም ላይ የስድብን ነገር ሲናገር ሰምተነዋል የሚሉ ሰዎች አስነሱ። መቃወም መርታት ሲያቀታቸው በክርክር የውሸት ምስክሮች ሰብስቦ ልክ በኢየሱስ ላይ እንዳደረጉት ማለት ነው። ኢየሱስን የውሸት የሐሰት ምስክር ገዝተው እንዳቆሙበት ታውቃላችሁ።
እና ተሳድበዋል አሉ። ይህንን መቅደስ ስንት ጊዜ ተደክሞ የተሰራውን እኔ አፈርሰዋለሁ፣ አፍርሱት በሶስተኛው ቀን አስነሳለሁ ብለዋል። እንዲህ ሲል ሰምተነዋል፣ እንዲህ ሲል ሰምተነዋል። ልክ እንደዛ የሐሰት ምስክሮች አደረጉ፣ ብላስፌሚ ተናግረዋል የሚሉ እና ብላስፌሚ እግዚአብሔርን መስደብ፣ እግዚአብሔር ቅዱስ ያለውን ነገር መሳደብ ነው። የሙሴን ሕግ መሳደብ ብላስፌሚ ነው። እና ይሄ ደግሞ ቀላል ኃጢአት እንዳይመስላችሁ፣ በሞት ያስቀጣል። ብሉይ ኪዳን ውስጥ ተጽፏል። ዘሌዋውያን 24 ቁጥር 16 ላይ ታገኙታላችሁ። ሙሴን ሲሳደብ ሰምተነዋል፣ ቅዱሱን ቦታ ተሳድበዋል አሉ። ቁጥር 12 ቶሎ ላንብብላችሁ ሰዓት ስለሄደ፣ ህዝቡንና ሽማግሎችን ጻፎችንም አናደዱ፣ ይሄን አድርጓል ሲሉ ቀርበውም ያዙት፣ ወደ ሸንጎም አወጡት። አናደዱ፣ ሞት ፈጠሩ። እንዲህ ሲያደርጉ አይታችሁ ዝም ትላላችሁ? አሳበዷቸው። እነኛ ሰዎች ተቆጥተው መጡና ምን አደረጉ? አፈፍ አድርገው እስጢፋኖስን ይዘውት ወደ ሸንጎ ወሰዱ። እኔ በጣም የገረመኝ ምዕራባውያን ይህንን ሲያዩ ምን ይሉ ዮሐን ማነው እስጢፋኖስ ከዚህ በኋላ ተመልሷል ወደ ቤቱ? አፈው አፈፍ አድርገው ወስደው ስናች አድርገውት ወሰዱትና በዛው ይገሉታል በኋላ። አይገርምም? ይሄ ይኸው ስልጣ የሰው መብት በተከበረበት ዓለም የማይሞከር አይደለም፣ አይሞከር። እና ለመክሰስ እንኳን ስንት አይነት ፕሮሲጀር አለ። ይሄ ደግሞ እንደዛ አለ ባለው ሀገር፣ ያውም በሃይማኖት ቅናት ላበዱ ሰዎች ከባድ አይደለም። እንዲሁ እንኳን የፖለቲካ ሰዎች ሀገራችን በደርግ ጊዜ የሆነውን ስንቶቻችሁ እንደምታውቁ አላውቅም። ከመንገድ አፈፍ እያደረጉ ስንቶቹን ግራ ቀኝ አስተምረው ወዲያው አንድ ከተማ ውስጥ ወደ ጦር ሜዳ ወስደው ማግደዋቸዋል ያለ ፈቃዳቸው። እኔ ሁለት ዘመዶች አሉኝ፣ አፈፍ አድርገው ወሰዷቸው፣ የት እንዳሉ አይታወቅም። አንዱ የታላቅ ወንድሜ የመጀመሪያ ልጅ ነው። ሀይ ስኩል ነበረ። ለምን ስራ ፈቶ አንድ ቦታ እንደቆመ አይታወቅም። ሲያፍሱ ታፈሰ፣ ሲፈለግ አልተገኘም። በኋላ እንደ ታፈሰ ተሰማ። ከዛ በኋላ ጠመንጃ መያዝ አስተማሩትና ወሰዱት ወደ ሰሜን ተባለ። እስከ ዛሬ ድረስ ለቅሶ ወንድሜ አልተቀመጠም፣ እናቱም አልተቀመጠችም። ቀረ። ልክ እንደዛ ማለት እኮ ነው። ሚስት ሊኖረው ይችላል። ሚስት ባይኖረው ወንድም ዘመድ የሚኖርበት ቤት አለ። ጉዳዩን እንኳን አያውቁም። አፈፍ አድርገው ወሰዱት ይላል። ወስደው ቁጥር 13 ቁጥር 14 ስለ ቸኮልኩን አሁን ቶሎ ምንላችሁ ልጨርሰው ነው። ይህ ሰው በዚህ በተቀደሰው ስፍራ በሕግም ላይ የስድብን ነገር ለመናገር አይተውም። ይህ ናዝሬቱ ኢየሱስ ይህን ስፍራ ያፈርሰዋል፣ ሙሴም ያስተላለፈልን ስርዓት ይለውጣል ሲል ሰምተነዋልና የሚሉ የሐሰት ምስክሮች አቆሙ። በጣም ይገርማል። እና የሐሰት ምስክሮች እንደውም ከኢየሱስ አስተላለፉት። ኢየሱስ የተከሰሰበትን ነው የከሰሱት። ይህንን ስፍራ ያፈርሳለሁ ብለዋል። ስርዓታችንን ሊለውጥ ነው። በቃ ለውጥ አይወዱም ሰዎች፣ መለወጥ አይፈልጉም። የያዙት ውሸት እንደሆነ ያውቃሉ እኮ፣ ከንቱ እንደሆነ ያውቃሉ፣ መለወጥ አይፈልጉም። ስለዚህ ይሄ ናዝሬቱ ኢየሱስ ይህንን ልማዳችንና ባህላችን ይለውጣል ብሏል ብለው ከሳሾች አቁመው ይከሱት ጀመር ይላል። ልጨርሰው ቶሎ ብዬ፣ ልክ በኢየሱስ ላይ እንዳደረጉት ነው። እነሱም ከኢየሱስ አጠላልፈውታል። ይህን ሁሉ ሲያደርጉበት የዮሐንስን ሁናቴ ተመልከቱ። አንተ ውሸተኛ፣ አንተ ምናምን አለ እንዴ? ቆሞ እየሰማ እየገረመው፣ እሱ ይጸልያል በልቡ፣ ምናልባትም በልሳን ይጸልይ ይሆናል እና ደስ ብሎታል። ጉባኤው ላይ ያሉ ሰዎች ምን አዩ ይላል? ፊቱ እንደ መልአክ ሲያበራ ተመለከቱ። ቁጥር 15 በሸንጎም የተቀመጡት ሁሉ ትኩር ብለው ሲመለከቱት እንደ መልአክ ሆኖ ፊቱ ተመለከቱ። በሌላ ቃል ፊቱ ምን ሆነ? ብርሃን ሆነ። መጽሐፍ ቅዱስ ውስጥ ከኢየሱስ በስተቀር ኢየሱስ ሆኗል በዛ በተራራው ላይ እንዲህ ሲሆን የታየው አንድ ሰው ብቻ ነው። ማን ነው? ሙሴ ነው። በተራራ ላይ ከእግዚአብሔር ቆይቶ ሲወጣ ብርሃን በብርሃን ነው የሆነው። ልክ እንደዛ ሆኖ አዩት እነርሱ። ይህ ሰው ሙሴን ይሳደባል ብለው ይከሳሉ። እግዚአብሔር ደግሞ ምን አደረገ? ልክ እንደ ሙሴ ፊቱን ያበራ ጀመር።
በጣም በጣም ይገርማል። ቢያውቁ ኖሮ እውነተኛ መሆኑን እግዚአብሔር ሰው መሆኑን እግዚአብሔር ከርሱ ጋር መሆኑን መስክሮላቸው ነበር። ነገር ግን ሊቀበሉ አልቻሉም። በነገራችን ላይ ሉቃስ ይሄንን ማን ነገረው? በቦታው አልነበረም። ሉቃስ ወንጌሉንም የጻፈው ሌላውንም የጻፈው መግቢያው ላይ ነግሬያቸዋለሁኝ መንፈስ ቅዱስ መርቶት ደሞ በጥንቃቄ ጠይቄ ነው የሚለው። ሉቃስ የዳነው በኋላ ነው። ከጳውሎስ ጋር ያለውን ግንኙነት ነግሬያቸዋለሁ። ጳውሎስ የዳነው ከምዕራፍ 9 በኋላ ነው። ማን በኋላ ነው? መጀመሪያ አልነበረም እና የሚያገለግለውም ከጳውሎስ ጋር ነበረ። ምናልባት እንዳልኳችሁ ጳውሎስም ከነኚህ በቁጣ ከመጡት ሰዎች አንዱ ሳይሆን አይቀርም። ሲገደልም ልብስ ይጠብቅ የነበረ እሱ ነው። በተለይ ከዳነ በኋላ ይሄ ፊቱ እንደ መልአክ ሲያበራ እንደ ሙሴ ማየቱ ከአእምሮ ሊሰረዝ የማይችል ነገር ነው። አየህ፣ የዛን ጊዜ እኮ ከመገደሉ